ጤና ይስጥልኝ። የኢትዮጵያ ነፃ መሆንና የንጉሠ ነገሥቱ ወደ ኢትዮጵያ መመለስ በሚል ርዕሰ ጉዳይ ዛሬ እንማራለን። የመጨረሻው ባለፈው ጀመርነው ኢታሎ ኢትዮጵያን ዋር የሚለው የመጨረሻው ርዕሰ ጉዳያችን ነው። ባለፈው ቪዲዮ አንድ ጥያቄ ጠይቄያችሁ አጠናቅቄ ነበር። እሱም ኢትዮጵያ ነፃ ትሆን ዘንድ አስቀድሞ የኢጣሊያ ፋሺስት ወራሪ በ5 ዓመት ቆይታው ወቅት ጀግኖች አርበኞች ሲታገሉ እንደነበር ካየን በኋላ በመጨረሻ በ1941 ከእንግሊዝ ጋር በመተባበር ኢትዮጵያ እንዴት ነፃ እንደምትወጣ ባጭሩ ነግሬያችሁ ነበር። ለዚህም አንድ ጥያቄ ጠይቄያችሁ ነበር። ለምንድን ነው እንግሊዝ ኢጣሊያ አስቀድማ ወደ ኢትዮጵያ ስትገባ ወይም ደግሞ ኢትዮጵያን በወረራ ስትይዝ ያልከለከለች በ1941 ከ5 ዓመት ቆይታ በኋላ ኢትዮጵያን ለማገዝና ፋሽስትን ለማስወጣት ለምን አገዘች የሚል ጥያቄን ጠይቄያችሁ ነበር። መልስ ይዛችሁ እንደመጣችሁ ወይም ደግሞ እንዳነበባችሁ ተስፋ አድርጋለሁ። ዛሬ ይህንን ካየን በኋላ የኢትዮጵያ ሁኔታ ባሉት በ1941 42 43 ባሉት ዓመታት ውስጥ የነበረውን ሁኔታ ባጭሩ ለመዳሰስ እንሞክራለን። እንግዲህ ከ5 ዓመት ቆይታ በኋላ በ1941 እንግሊዝ የጀግኖች አርበኞች ጋር በመተባበር ፋሺስቶች እንደወጡ እናያለን። ለምን አገዘች የሚለው መጀመሪያ እንመልስ። በ1940 ኢጣሊያ ወደ ሁለተኛው ዓለም ጦርነት ጆይን ስታደርግ ታያላችሁ። ለይም ምክንያቷ ምንድነው? አስቀድማ ዌይት ኤንድ ሲ ፖሊሲ ትከተል ነበር ይላል ኢጣሊያ። ዌይት ኤንድ ሲ Italy tried to see the balance of power or the balance of the victory of the two blocks. እንግዲህ ሁለት የጦር ብሎኮች አሉ ወይም የጦር ቡድኖች አሉ በሁለተኛው ዓለም ጦርነት ሂደት አክሲስ ፓወርስ ኤንድ አላይድ ፓወርስ። አላይድ ፓወርስ የሚባሉት እነ እንግሊዝ፣ እነ ፈረንሳይ፣ እነ ቤልጂየም፣ ስዊዘርላንድ፣ ሌሎችም የአውሮፓ ሀገሮች በኋላም ደግሞ አሜሪካ የተጨመረችበት። በአክሲስ ፓወርስ ውስጥ ያሉ ደግሞ አስቀድመው እነ ጀርመን፣ ጃፓን፣ ዘጌት ብላ ደግሞ ወደ ጦርነት የገባችው ኢጣሊያ አክሲስ ፓወርስ። ስለዚህ በሁለቱ መካከል የተደረገ ነው ሁለተኛው ዓለም ጦርነት። ስለ ሁለተኛው ዓለም ጦርነት እንመጣበታለን። ስለዚህ በዚህ ጦርነት ሂደት ከ1939 እስከ 1940 ኤዶልፍ ሂትለር የተባለው የጀርመኑ ቻንሰለር በአውሮፓና በአፍሪካ እንዲሁም ደግሞ በሌሎቹም ዓለማት በተለይ ጃፓን በኤዥያ ምድር ሰፊ የግዛት ማስፋፋት እያደረጉ ነበር። አግሬሲቭሊ ሰፊ ግዛትን ይዘው ነበር። በ1940 ጀርመን ልታሸንፍ እንደምትችል በመገመት ኢጣሊያ ኦፊሻሊ ጆይንድ ዊዝ ጀርመኒ ከአክሲስ ፓወርስ ጋር ጆይን ሆና ጦርነት ስትጀምር ታያላችሁ። በዚህ የተነሳ የእንግሊዝ መንግስት በአፍሪካ ቀንድ ወይም በተለይ በዚህ በምስራቅ የአፍሪካ ክፍል ያለውን ቅኝ ግዛት እንዳያጣ አስቀድሞ እንግዲህ የኢጣሊያ ፋሺስት የጦር ኃይል ከአፍሪካ ምድር ለቆ እንዲወጣ ማድረግ ነበረበት። ስለዚህ የእንግሊዝ መንግስት ለራሱ ጥቅም ሲል ስጋቱን ለማስወገድ በተለይ ከዚህ ከሱዳን፣ ከእንግሊዝ ሶማሊላንድ፣ ኡጋንዳ፣ ዛንዚባር እንደ ማንዴት ቴሪቶሪ ኦፍ ታንጋኒካ በዚሁ በኢጣሊያ ቅኝ ግዛቶች አካባቢ ያሉ ቅኝ ግዛቶቿ ናቸው፣ የእንግሊዝ ቅኝ ግዛቶች ማለት ነው። እነዚህን ቅኝ ግዛቶቿን ለመጠበቅ ስትል ከስጋት ለመዳን ስትል ኢጣሊያ ከአፍሪካ ቀንድ ለቃ መውጣት ነበረባት። ለዚህም ነው በ1941 ጦሯን በሱዳን በኩል፣ በኬንያ በኩል፣ በኤርትራ በኩል ስታዘምት የምናየው ማለት ነው። ስለዚህ የእንግሊዝ የጦር ኃይል በ3 አቅጣጫ ከጀግኖች አርበኞች ጋር በመተባበር ኢትዮጵያን ነፃ ሲያደርግ እናያለን። የመጀመሪያው በዚህ በሱዳን በኩል ሱዳን ስቴፒንግ ስቶን ሱዳን የጦር የኢትዮጵያ ወታደሮች ሲሰለጥኑበት የነበረ ዘሶባ ሚሊተሪ አካዳሚ የጀግኖች አርበኞች መጥተው እንዲሰለጥኑ የተጋበዙበትና ጥቂቶች የሰለጠኑበት
የጦር አካዳሚ ነው ሶባ ሚሊተሪ አካዳሚ በዚህ በማሰልጠን በሱዳን በኩል የመጣው የእንግሊዝ የጦር ኃይል በጀነራል ኮሎኔል ሳንፎርድ እና ሜጀር ዊንጌት የሚመራው የጦር ኃይል ጌዲዮን ተብሎ ይጠራል የጌዲዮን ፎርስ በምዕራብ ኢትዮጵያ ክፍል በደብረ ማርቆስ አርገው አፄ ኃይለ ሥላሴ ወደ አዲስ አበባ እንዲገቡ በፍኖተ ሰላም አርገው በፍኖተ ሰላም አዲስ አበባ እንዲገቡ ያደረገው ነው ከዚሁ ከሱዳን የተነሳው የሌላኛው የጦር ቡድን በሰሜን ኢትዮጵያ ክፍል ከኤርትራ መነሻውን ያደረገ በጀነራል ፕላት የሚመራው የጦር ኃይል ከኤርትራ እና ከሰሜን ኢትዮጵያ ክፍል ፋሺስቶችን እያሸነፈ እያስወገደ ወደ አዲስ አበባ ጆይን ለማድረግ ችሏል አስቀድሞ ግን አዲስ አበባ የገባው የእንግሊዝ የጦር ኃይል በደቡብ የኢትዮጵያ ክፍል በኬንያ በኩል የመጣው የጀነራል ከኒንግሃም የጦር ኃይል ነው ማለት ነው ጀነራል ከኒንግሃም በደቡብ በኩል ፋሺስቶችን እያስወገደ አዲስ አበባ የገባው በኤፕሪል 6 1941 ነው ማለት ነው እንደ አውሮፓውያን አቆጣጠር ኤፕሪል 6 1941 the forces of Cunningham entered in Addis Ababa and they tried to hoist the English flag and the Ethiopian flag as well እንግዲህ ያው ትልቅ ድርሻ አለኝ የሚል ስሜት ስላላት እንግሊዝ የራሷን ባንዲራ አዲስ አበባ ላይ ከፍ አድርጋ ኢትዮጵያን ዝቅ አድርጋ አውለበለበ ይችላል የከኒንግሃም የጦር ኃይል እንደዛ አደረገ በዚህም እንግዲህ ከጥቂት ቀናት በኋላ ደግሞ በ1941 በግንቦት 5 የአፄ ኃይለ ሥላሴ ኢንተርዲን አዲስ አበባ and hoisted the Ethiopian flag እንግዲህ እቺን ቀን አስባናት እንውላለን May 5 1941 immediately after 5 years እንግዲህ አዲስ አበባን የተቆጣጠራት የባግዶሊዮ የጦር ኃይል በ1945 36 በግንቦት ወር ግንቦት 5 ቀን ነው ማለት ነው May 5 1936 forces of Badoglio controlled አዲስ አበባ ልክ በ5 ዓመቱ አፄ ኃይለ ሥላሴ re-entered in አዲስ አበባ እንግዲህ አፄ ኃይለ ሥላሴ was in abroad for diplomatic activities ለጄኔቭ ኮንፈረንስ የሰፊ ንግግርም አድርገዋል ታሪካዊ ንግግር አድርገዋል ትንቢታዊ የሚመስል ነግበን ለኔ ስትሉ የሚል አይነት ንግግር አድርገው ሊግ ኦፍ ኔሽን ግን ፍትሃዊ የሆነ እርምጃ እንዳልወሰደ ለራሷ ጥቅም ስትል ግን ኢትዮጵያን በዚህ መልኩ ነፃ በማድረግ ቀሪውን ጥቂት የኢትዮጵያን የአስተዳደር ስርዓት በበላይነት ደግሞ ልምራው ስትል ታያላችሁ እንግሊዝ Britain tried to dominate the key administrative positions like the administrative itself, the finance, the military aspect, the foreign affairs. እነዚህ ሁሉ በበላይነት ለመምራት ስትመራ ታያላችሁ እስከ 1953 ድረስ ተጽዕኖ ስትፈጥር ቆይታለች ማለት ነው ይሄንንም የመጀመሪያው የእንግሊዝና የኢትዮጵያን አግሪመንት ማየት እንችላለን the 1942 Anglo-Ethiopian agreement ይህ Anglo-Ethiopian agreement የሚለው ኤንግሎ የሚለው እንግሊዝን ያመለክታል ምክንያቱም እንግሊዝ የሚባሉ ወራሪዎች አውሮፓውያን ባርባሪያንስ ከሚሏቸው ትራይብስ መካከል በሰሜን አውሮፓ ክፍል መጥተው አብዛኛውን የአውሮፓን ክፍል የወረሩ ጦረኞች ናቸው ከጦረኞች መካከል ናቸው 11ኛ ክፍል ትምህርታቸው ላይ 9ኛ ክፍል ትምህርት ላይ ተምራቸዋል እነዚህም እንግሊዝ ሳክሶንስ ፍራንክስ ኦስትሮጎስስ ቪዚጎስስ ቫንዳልስ ሌሎችም አሉ ከነዚህ መካከል አንዱ እንግሊዝ ናቸው እንግሊዝን ወረው ነበር ከነሱ በኋላ ደግሞ ከጥቂት ዓመታት በኋላ ኖርማንስ የሚባሉ ከሰሜን ምዕራብ የፈረንሳይ ክፍል የመጡ ወራሪዎች ነበሩ እነሱም አሸንፏቸው ከእንግሊዝ ጋር አብረው ለዘመናት ኖረዋል እንግሊዘኛ ቋንቋም ከሁለቱ ቋንቋዎች በጊዜ ሂደት አብረው ሁለቱ ሰዎች ለዘመናት አብረው በመኖራቸው የተነሳ የተፈጠረ ቋንቋ ነው እንግሊዘኛ ቋንቋ እንግሊዝ የሚለው ስለዚህ እንግሊዛውያን ነው ማለት ነው the Anglo-Ethiopian agreement 1942 በዚህ አግሪመንት ለኢትዮጵያ መልካም አልነበረም ለአፄ ኃይለ ሥላሴን ስልጣን የሚነቅፍ አፄ ኃይለ ሥላሴን እጃቸውን አጣጥፈው ቁጭ እንዲሉ
ቁልፍ የአስተዳደር ቦታዎችን እንግሊዛውያን እንዲቆጣጠሩ የሆነበት ነው። ምንም እንኳን እንግሊዝ ኢትዮጵያ ሉዓላዊ ሀገር እንደሆነች ብታምንም ብትቀበልም እነዚህ ቁልፍ ቦታዎችን ፋይናል ኦቶሪቲ ለእንግሊዛውያን ሲሰጥ ያላችሁ በተለይ ለፎሪን ሪሌሽንስ፣ አድሚኒስትሬሽን፣ ፋይናንስ፣ ሚሊተሪ ይህንን ለመያዝ ሞከረች። ይሄ ነገሩ ያልጣማቸው ንጉሠ ነገሥቱ ኃይለ ሥላሴ ግን ሌላ ስምምነት አስፈለገና 1944 ላይ ሁለተኛውን ኤንግሎ ኢትዮጵያን አግሪመንት ሲያደርጉት ያላችሁ በዚህ ስምምነት ነበር እንግዲህ እንግሊዛውያን የኢትዮጵያን ቁልፍ አስተዳደር ቦታዎችን ለመልቀቅ ፍላጎት ያሳየው ማለት ነው። የአዲስ አበባና ጅቡቲ ሬልዌይ በእንግሊዛውያን እጅ የነበረው ኃይለ ሥላሴ በይፋ በራሳቸው ቁጥጥር ውስጥ እንዲሆን የሆነበት አፄ ኃይለ ሥላሴ ከፈለጉ ከውጭ ከሚፈልጉት ሀገራት foreign personnel were acquainted in different techniques technical assistance የሚሰጡ ኤክስፐርቶች ወደ ኢትዮጵያ እንዲመጡ የፈቀደችበት ኦጋዴን ለኢትዮጵያ እንዲመለስ ሌሎችም ሪዘርቭ ኤሪያስ ሃውድ ግሬዚንግ ላንድ ሌሎችም እንዲመለሱ ፈቃድ ያደረገችበት እንግሊዝ ማለት ነች። ይህንን ፕሮሚስ ምንም እንኳን ወዲያውኑ ባይመለስም ኦጋዴን እስከ 1954 ድረስ ይህንን ቃል ገብታለች ማለት ነው። ምክንያቱም እንግሊዝ አስቀድማ ግሬተር ሶማሊያን የሚባል ግዛት መመስረት እቅድ እንደነበራት የሚያሳዩ ነበሩ። የግሬተር ሶማሊያን የምትመሰረተው የሰሜን የኬንያን ክፍል የኢጣሊያን ሶማሊላንድ፣ የብሪቲሽ ሶማሊላንድ፣ ኦጋዴንን በመጨመር ታላቋን ሶማሊያ መፍጠር ትፈልግ ነበር። ያ ኦሬዲ እንዴቶች የሚያሳይበት ስምምነት ነው ይሄ ሰከንድ ኤንግሎ ኢትዮጵያን አግሪመንት የሚለው። ከዚህ ጊዜ በኋላ አፄ ኃይለ ሥላሴ ተጨማሪ እርዳታንም ከእንግሊዝ ሀገር ያገኙ ዘንድ እንግሊዝ ቃል የገባችበት ነው ይሄ ስምምነት ማለት ነው። በጦር ኃይል የኢትዮጵያ የጦር ኃይል በእንግሊዝ እርዳታን እንዲያገኝ የተደረገበት ማለት ነው። ብሪቲሽ pledged promise to give military assistance for the Ethiopian government ያንንም በመጠኑ ቢሆን አድርጋለች። 1953 ድረስ ድጋፍ አድርጋለች ይችላል። ከ1953 በኋላ ግን የአሜሪካ ተጽዕኖ በኢትዮጵያ ላይ ሪፕሌስ ያደርግታ ያላችሁ እንግሊዝን ሲተካታ ያላችሁ የኃይለ ሥላሴ መንግስት ሌላ ተግዳሮት ደግሞ ከውስጥ ሲመጣበት ያላችሁ because of the maladministration or the absence of good governance opposition groups started in the northern part of Ethiopia under the leadership of Blatta Haile Mariam Redda በወያኔ ሙቭመንት የሚባለው ንቅናቄ ተጀመረ። በዚህ ንቅናቄም የአፄ ኃይለ ሥላሴ መንግስት ገርሶ ለመጣል ዲሞክራሲያዊ አስተሳሰብን በኢትዮጵያ ለማምጣት ሙከራ ያደረገ ንቅናቄ ነው። ይህ ንቅናቄ በ1943 የተጀመረ ቀጣይም ደግሞ ሌሎች የኢትዮጵያን አካባቢዎች ያካለለ ነውጥ ወይም ደግሞ እንቅስቃሴ ተቃውሞ እንዲነሳ ሆኗል ማለት ነው። እሱን የኢትዮጵያ አብዮት የሚል ርዕስ ላይ እናያለን። የኢትዮጵያን ሪቮሉሽን እንግዲህ ኢትዮጵያ በተለያየ ዘመናት እንግዲህ የተለያዩ የዲሞክራሲ አገዛዝ ስርዓትን ያስተናገደች ሀገር ነች። ከአብዮት ወደ ላብዮት ከአብዮት ወደ ላብዮት ስትንቀሳቀስ ወይም ደግሞ ቪሼስ ሰርክል ውስጥ ስትገባ ታያላችሁ። የኢትዮጵያ አብዮት ለምንድነው ለውጥ የማያመጣው? ለምንድነው ባለንበት የተንቀሳቀስን ያለነው በዲሞክራሲው ዘርፍ ለምንድነው ለውጥ ያላመጣ ነው የሚለውን ጉዳይ ኢትዮጵያን ሪቮሉሽን ላይ ስንደርስ ለመጠቆም እንሞክራለሁ። ለዛሬው በዚህ ብቃን። በሚቀጥለው ዘ ሰከንድ ወርልድ ዋር የሚል ርዕስ ይዤላችሁ ቀርባለሁ። ጥያቄ ካላችሁ ጥያቄያችሁን በኮመንት መስጫው አስፍሩልኝ። ወዲያውኑ ለጥያቄያችሁ መልስ በቴክስት መልሳለሁ። ሼር እና ሰብስክራይብ እንዲሁም ላይክ ማድረግ እንዳትረሱ። አመሰግናለሁ። መልካም ጊዜ ይሁንላችሁ።